ነጁን ተባብራችሁ ያስያዛችኋት፣ ሁላችሁም በጉር በምን ከፍታችሁ ያስያዛችኋት፣ አሳልፋችሁ እንደሰጣችሁ የላይኛው ጌታ ይፍረድባችሁ፣ ይፍረድባችሁ። እናንተ ስንት ነገር ነው የምትሰሩት? ስንት ኃጢአት ነው የምትሰሩት? ለማያቃችሁ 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 ራሳችሁን እንደ ጨው አድርጋችሁ ማለት ነው ፈርዳችሁባትና የሰው ልጅ ነንና እስኪ ትሳሳታለች፣ አጥፍታለች፣ እንምከራት፣ እህታችን ነን ብላችሁ እንኳን አንድ እድል አልሰጣችኋትም። አሳልፋችሁ ሰጣችሁ፣ አሳልፋችሁ እንደሰጣችኋት ይፍረድባችሁ በሁላችሁም። ይህኔ ነጃት ምን እያለች መሰላችሁ? ምን አለበት የዛኔ ሊቭ ላይ ገብቼ ከምቀባጥር ኑሮ አፌን በዘጋው፣ ምን አለበት ቲክቶክ ስከፍት እጄን በሰበረኝ ምናምን እያለች ይሆናል። እናንተ ደግሞ ይቅር በሏት ምናምን እያላችሁ የምታሽቃብጡ ሰዎች አይመለከታችሁም። ሙስሊሞች ትክክል ነው ያደረጉት ነገር ትክክል ነው፣ ሃይማኖታቸውን ማስከበር አለባቸው። ምክንያቱም ይቺ ልጅ ይቅር ተብላ ብትለቀቅ ነገ ደግሞ መልሰ አንዷ መታፏን መክፈቷ ስለማይቀር ለሁሉም ትምህርት መሆን አለባት፣ ትምህርት መሆን አለባት። ምክንያቱም እሷ ከታሰረች እና ከተያዘች ማንም ሰው በሃይማኖታችሁ መቶ አፉን አይከፍትም፣ አፉን አይከፍትም። ስለዚህ ትምህርት እንድትሆን ይች ልጅ መያዝ አለባት ነው የምለው። እኔ ግን ምክንያቱም የተሳደበችው ስድብ በጣም ከባድ ነው። እኔ ራሱ የተሳደበችውን ነገር መድገም አልፈልግም። ለማስታወስ ብዬ ራሱ መድገም አልፈልግም፣ ምክንያቱም በጣም ነው የሚቀፍ። እናት እርግጠኛ ነኝ ምነው ውሃ በሆንሽ ነው የምትለው። እንደዚህ አይነት ልጅ ሲሰጣት አምላክ ምንም እኛ በእኛ እንጂ በዳይ አምላክ አልበደለም። እና ባካችሁ አንዳንዶቻችሁ ስትሳደቡ አምላክን አትሳደቡ። ሙስሊም ምን እንደዚህ አይነት ሙስሊም አይተን አናቅም። ሙስሊም ናት እንዳትሉኝ፣ አረ በመድኃኒዓለም ዝም በሉ። እንደዚች አይነት የዲያብሎስ ቁራጭ ሙስሊም ናትማ አትሉ። ስለዚህ ሙስሊም ናት እንደዚህ አይነት ሙስሊም እንደዚህ አይነት ልጅ አለው ብትሉኝ አላምንም። ጥሉ አይደለም ጥሩ፣ ፈጣሪን አትሳደቡ፣ አምላክን አትሳደቡት። ሰው እንጠጣለን በየቀኑ ስድብ፣ ፈጣሪ ግን አይሰደብም። ፈጣሪ ምንም አላር ለሌሎቻችሁ ትምህርት እንዲሆን ነው ትምህርት እንዲሆን ነው። አልገኝም፣ አልያዝም፣ አያቆኝም ተብሎ ብዙ ነገር አይባልም። ብዙ አማራን ሰድባለች፣ ኦሮሞን ሰድባለች፣ ሌሎችን ሰድባለች፣ ምንም አልተባለችም። ዲናቸውን የሙስሊሞችንም ሆነ ዲናቸው እኛ አሁን ለምሳሌ አንዳንድ የጴንጤ ፓስተሮች ያስቁናል። ስለ ፓስተሩ ነው የምናወራው። እማየውን ነገር ሲሉ እንስቃለን፣ እንጫወታለን። በጌታ በኢየሱስ ክርስቶስ ግን አልመጣም። ሙስሊሞች ጋር ኢየሱስ ክርስቶስ የነሱ ነቢይ እንደሆነ ኢሳ እንደሆነ ይናገራሉ፣ ያከብራሉ። ሰለላ አለ ወሰለምም ይናገራሉ። የሌላ ሰው ሃይማኖት መከበር እንዳለበት በደንብ ይናገራሉ። ፈጣሪን ፈልጋ ነው አይደለ ያለችው። ፈጣሪ ጉልበት የለውም አቅም የለውም ብላ ነው አይደል እንደ የተሳለቀችበት። በሰከንድ ነው የተያዘችው። ስለዚህ ሌሎቻችሁም መቀጣጫ እንዳትሆኑ፣ አዛኝ መሳይ እንዳትሆኑ። ፈጣሪ ድረስ የሚደርስ ድፍረት ካላችሁ እግዚአብሔር አፋችሁን ይዝጋው። ፈጣሪ አፋችሁን ይዝጋው። የፈጣሪን የአምላክን ስብዕና የአምላክን ምንነት እንግዲህ ከአምላክ በላይ ምን አለ? ማን ሊሰደብ ነው? እንግዲህ ሙስሊም ነች ልጅቷ። ሙስሊም ስለሆነች ግን በዲናቸው ስትመጣ ዝም አላሉ። እንኳንም ግን ሙስሊም አይደል ሙስሊም ነች ልል አልችልም። እኔን ከጠየቃችሁኝ አይደለችም። እስልምና ቤተሰብ እንደዛ አያሳድግም። ሙስሊም ነች እንዳትሉኝ እንዳትሉ እባካችሁ። እንዲያውም መቀጣጫ እንድትሆን ትምህርት እንዲወሰድ አድርጎ ራሱ በራሱ በራሳቸው ሰው የመጣቸዋን ቀልድ አያውቁም። ስለዚህ ዲን ላይ አትምጡ፣ ዲናቸውን አትንኩባቸው። የሙስሊሞች እባካችሁ ህይወታቸውን ለማንም ይሰጣሉ፣ ምንም አይመስላቸው። በዲናቸው አትምጡ። ይህን የምነግራችሁ ስለማቅ ነው። እስልምና በተወሰነ መልኩ አውቃለሁ። ዲናቸውን ያከብራሉ። ሰው ናቸው። ኃጢአት የሚሰራ ምን የሚል አለ? ሁሉም ግን ዲን የሚባለው ላይ ሲመጣ ሁሉም አንድ ናቸው። ያው ራሳቸው ነው ያጋለጧት። እንኳንም የሌላ እምነት ተከታይ ያልሆነች
ሙስሊም ስለሆነች ትተዋለች የሚል ለፍርድ አትቀርብም የሚል አንድ ሙስሊም አልመጣም። አምጣ። ሌላው ተነስቶ ማንም በፈጣሪ ፈጣሪን ሊሳደብ የሚችል ማንነት አንፈጥርም። ደባ ይላል መጽሐፍ ቅዱስ ላይ በመጽሐፍ ቅዱስ በመንፈስ ቅዱስ ያላገጠ መቼም መቼም ይላል ምን አይኖረው የዘላለም ህይወት አያገኝም፣ መቼም ይቅርታ አይደረግለትም ይላል። ስለዚህ እቺ ልጅ በእንትን ብትሄዱ በቁርአንም ብትሄዱ ተመሳሳይ ነገር ነው። ፈጣሪውን የሰደበ መቼም ይቅርታ የለው፣ መቼም እግዚአብሔር አምላክን የሰደበ መቼም ይቅርታ የለው። ምድር ላይ መጽሐፍ ቅዱስ ገብታችሁ አንብቡ። እማታነቡ ሰዎች ካላችሁ ብዙ ነገር ይቅርታ ያደርጋል ፈጣሪ። እሱን የሰደበና የዘለፈ ግን በፍጹም ይቅርታ አይደረግለትም። ያንን ነው ምለው። ሰላማችሁ ይብዛልኝ። ለማንኛውም ምን ታደርጋለህ? ይሄ ነገር ምን ያደርጋታል? ያስገኛል። የሚሰጠው ፍርድ በሙሉ የፈለገችው ፍርድ ነው የሚሰጣት። የፈለገችው ፍርድ ስላችሁ ያላገጠችውን ፍርድ ይሰጣል። ያንም ባይ ነኝ እኔን ከጠየቃችሁ። ሰላም ሰላም፣ ውድ ኦርቶዶክሳውያን፣ እኔ ታውቃላችሁ ስለ ሃይማኖትም ስለ ፖለቲካም ፔጄ ላይ የለም። ይሄ ግን የሚመለከተኝ ጉዳይ ነው። ምክንያቱም እናንተ በምትሰሩት ቪዲዮ በነጃት ጉዳይ ላይ በምትሰሩት ቪዲዮ እኔ የማመልክበት አምላኬ የምወዳት እመቤታችን ኢየሱስ ክርስቶስ ሲሰደብ መስማትም ማየትም አልፈልግም። እንዴ ሙስሊም እኮ የራሱ ህግ አለው፣ የራሳቸው ህግ አላቸው። ነጃት ደግሞ ኦርቶዶክስ አይደለችም፣ ክርስቲያን አይደለችም፣ ሙስሊም ናት። ስለዚህ እምነቷን ሰድባለች። የእምነቷ ተከታይ የሆኑት ማረግ የሚፈልጉትን የፈለጉትን ማረግ ይችላሉ። እንደ ሰው የሚሰማችሁ ነገር ካለ በየቤታችሁ ምሽ ቲክቶክ ላይ በየቤታችሁ ጸሎት አድርጉላት። እግዚአብሔር እንዲረዳት በእስር ብቻ እንዲሆንላት ቅጣቷ ጸሎት አድርጉላት። በተረፈ ከነሱ ከወገኖቿ እናንተ አትበልጡ እንዴ! እስቲ አስቡት፣ በየኮመንቱ እስቲ ሂዱና እዩ። ሰላም ሰላም፣ ጤና ይስጥልኝ ውድ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። ዛሬ እንደተለመደው በአንድ መናገር ባለብኝ ሀሳብ ወደ እናንተ መጥቻለሁ። ብዙ አላበዛባችሁም። በጣም የገረማችሁኝ ጠበቃ ነኝ ባዮች ማለት ነው። ማለት መጀመሪያ የት ነበራችሁ? እሷ እኮ እኔ አሁን ምንም ትሁን ምንም ስለምትደረገው ነገር እንትን አይለኝም፣ ግን መጀመሪያ ነጃት ስለ ነጃት ነው የመጣው። ጠበቃ ለሆናችሁት መልስ ማለት ነው። መጀመሪያ እናትን እንደዛ ብላ ስትሰድብ የት ነበራችሁ? ከእናት ደግሞ አልፋ ደግሞ ብሄር፣ ስለ ዘር ታወራላችሁ እንዴ? ዘርና እምነት እናት ይለያያል ማለት ነው። እንዴት ነው ግን የምታስቡት? ቆም ብላችሁ አስቡት እስኪ። መምከር ነው መምከር ነው እንዴ? እኔ የተናገር ያለው ይቅርታ እንኳን አላለችም። እናንተ ደግሞ ምከራት ምከራት የምትሉት ጂጂ እና ደግሞ ገነት ታደሰ ማለት ነው። እንዴት ብታስቡ ነው ሰው ላይ አሁን ሙስሊሞች ላይ የምትፈርዱት? ምከሯት። እናንተ የት ነበራችሁ? ለምን አልመከራችኋትም? የዛን እናትን እንደዛ ስትሰድብ፣ እናት አመጣ የወለደች እናትን ስትሰድብ፣ ከዛም አልፎ እምነትን ተሳደበች። እዚህ ጋር እናትና እምነት ተሰድባ ስለ ዘር ስለ እንትን ታነሳላችሁ? በጣም ነው የምታሳዝሩት። ልቦና ይስጠን፣ ለሁላችንም ልቦና ይስጣችሁ ነው የምለው። እዚህ ጋር ማነጻጸር ሳይሆን የነበረባችሁ ተሳስታለች፣ እንዲህ ማለት አልነበረባትም። እባካችሁ ይቅርታ ማለት እንትን ማሯት ብላችሁ መጠየቅ ሲገባችሁ አንድ ትንሽ ልጅ እና ደግሞ እንትን በሏት ትላላችሁ እንዴ? እሷ እኮ ጤነኛ አይደለችም። እምነት እንትን አማራን ሰድባለች፣ ኦሮሞ እኛ ምን አገባን? አማራ ኦሮሞ። እዚህ ጋር እምነት ነው የተናጋችሁ። እኔ ብያችኋለሁ፣ እናትን የተናገረች ጊዜ ነው ከውስጥ ያወጣኋት እሷን ልጅ ማለት ነው። ሶ አሁን የገረማችሁን ጠበቃ ልሁን የምትሉ ሰዎች ይልቁንስ ማሯት፣ ባለበት በእስር ይቅለልላት ብላችሁ እንትን አድርጉ እንጂ ለምን ታሰረች ለምን እንደዚህ ብላችሁ የምትናገሩ ሰዎች ነው የምትገርሙኝ። በጣም ስላናደዱኝ የመጣሁት። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት አመሻችሁ?
እኔ ምላችሁ ከሰዓታት በፊት እህታችን ነጃት በተመለከተ የሰራሁት ቪዲዮ ላይ አንድ ኮሜንት አየሁና ሳቢን ትንሽ እሱ ምንድነው የሚለው ሃይማኖት ያለበት ሀገር ነው ያለነው የዲን ሀገር ነው ያለነው ብላችሁ የክርስትና እምነት ተከታዮችን ለማሸማቀቅ መታረጉት ነገር አቆሙ የሚል ነገር ነው። አሁን በዚች ልጅ ወንጀል የክርስትና እምነት ተከታይ ወገኖቻቸው ምን አገባቸው? ምን አገናኘው? ለምንድነው ነገሮችን ወደ ሌላ ነገር የምትወስዱት? ኢቭን እቺ ልጅ ወደ ነገር የወሰዷት ወደ ሌላ ነገር ፑሽ አደረጓት የሌላ እምነት ተከታዮች እንዳልሆኑ ግልጽና ግልብ በሆነ አማርኛ ተጠቅሚያለሁ። የሱዩሜን አማርኛ ልጠቀምና እዚች ጋር እናንተ ለየዬ የምታመቻችሁን ከሶስት ደቂቃ ውስጥ ያችን ብቻ ነጥላችሁ አውጣችሁ እየዬ የምትሉ ሰዎች በደንብ አልቅሱ። ሶፍት ላቀብላችሁ እችላለሁ። አልሐምዱሊላህ እንኳን እቺ ልጅ ደግሞ እንደው ተግዳሮታ ያደረገችው ነገር ቢያመንም እንኳን ክርስቲያን ያልሆነች ሙስሊም ሆና እንዲህ ሆናችሁ ክርስቲያን ብትሆንማ የራሳችሁ ብትሆን አሳልፋችሁ አሰጥም ትሉ ነበረ። ከዛ ባሻገር ትቆረጥ፣ ትፈለጥ፣ ትታረድ፣ በቃ እዚህ ሀገር ሰውዲ ሲባል እናንተ እርድ ብቻ ነው እንደሚታያችሁ። የለም ለህግ የቀረበ ሁሉ ይታረዳል ማለት አይደለም። ምከሯት፣ ምን በሏት የምትሉ ሰዎች ይሄንን ስቴፕ እኛ አልፈነዋል፣ ተሰድበን ነው አልፈነዋል ይሄንን ስቴፕ። ሲቀጥል ደግሞ አንድም ነገር ዱንያ ላይ አይደርስብንም ቀድሞ አላህ ከትቦ ካልሆነ በስተቀር የእናንተ አምላክ አይፈርድም ወይ ለምን አትተውም ወይ ላላችሁ ፍርዱን ለእግዚአብሔር አሊያም ደግሞ ፍርዱን ለአላህ እንበል ካልን ብዙ እንደዛ ብለን ማለፍ ያለብን ነገሮች እኮ አሉ አይደል እንዴ? ግን እንደ ሰው ሰበቡን ታደርሳለህ፣ ይሰማሃል፣ ሰበቡን ታደርሳለህ። እሱ ከፈቀደው ያደርገዋል። እኛ ፍጡር እንጂ ፈጣሪ አይደለንም። እኛ ስላልን የሚሆን ነገር አይደለም። አሁንም እኛ ሰበቡን ነው የምናደርሰው እንዴ? እናትን ሰደበች ብላችሁ ትታረድ፣ ትቆረጥ፣ ትፈለጥ ስትሉ የነበራችሁ ታዲያ የኔ ረሱል አለይሂ ሰላም እና የኔ አላህ ሱብሃነሁ ከእናት በታቸው ነው እንዴ? የእኛን እምነት ስትናገር ዝም ብላችሁ አላችሁ። የእናንተን እምነት ስትናገር እናንተ ወጥታችሁ ስትናገሩ የእኛን እምነት እኔ መልሻለሁ አልመልስም። ምክንያቱም ተነክታችሁ ስለሆነ ምላሽ የሰጣችሁት ስለ እናንተ እምነት ተናገሩ ብዬ እኔ ወጥቼ ቪዲዮ መስራት አለብኝ የለብኝም? ሁሉም ለእምነቱ ጥብቅና መቆም አለበት። ግን ወላሂ አላህ ሻሂዴ ነው እምነታችሁን የሚናገር ኢብን የራሴ እምነት ተከታዮች አስተምሮታቸው ላይ በአሽሙር ከነኳችሁ ወላሂ ሪፖርት አድርጌ ነው የምወጣው። ከክርስቲያን ወገኖቻችን ጋር ልታነካኩን አትሞክሩ። እኛ በስራችን ላይ ተሆነን እኮ ሰላት ሰዓት ሲደርስ ስገዱ ብለውን ነው፣ አዛን ሲሆን ሲሆን ሙዚቃ ቀንሰው ነው፣ ተከባብረን ነው የምንኖረው። የሚያገናኘው ነገር የለም። ነገሮቹን ለእናንተ በሚመቻችሁ ፕሮፓጋንዳ አትወሰዱ። ከሀገርና ከሃይማኖት ደግሞ ሀገር ይቀድማል። ሃይማኖት የሚኖረው ሀገር ሲኖረው ላላችሁ ሃይማኖት ለፈጣሪያችሁ መገዛት በልባችሁ እንጂ በቤት አይደለም። ሀገር የሚያስፈልገው ቤተ እምነቶችን ገንብቶ ሃይማኖታዊ ተግዳሮቶችን ለማከናወኛ እንጂ ቤተ ክርስቲያን የለም ማለት እግዚአብሔር የለም ማለት ነው እንዴ? መስጊድ የለም ማለት አላህ የለም ማለት ነው እንዴ? አላህን በየትኛውም ቦታ ላይ ሁኔታ ላይ ሆኜ እገዛዋለሁ፣ ባሪያው ነኝ። አዎ ሀገር የሚያስፈልገኝ ቤተ እምነቶችን ለማከናወን። ምን ነው በየአረብ ሀገሩ የሚኖሩ የክርስትና እምነት ተከታዮች እግዚአብሔር የለም ማለት ነው እንዴ? አለ አይደለ? በልባችሁ ነው። መጽሐፍ ቅዱስን ታነባላችሁ፣ እኔም ቁርአኔን አነባለሁ። አላህ ያለው መስጊድ ውስጥ ብቻ ስላልሆነ ማለት ነው። ገባችሁ አይደለ? እኔ ጋር መታችሁ እንዲህ እምነት ሲሰደብ ምናምን አትበሉ። እኔ ማንም እምነት አልነካሁም። ልነካ ምስኪን ናት፣ ተሳዳቢ ናት። በባለፈው ጎንደር የተሰድብ ነበረ ልንገራችሁ። ግን ውስጡ የለም እንደዚህ ነገር። በቃ ከቻላችሁ ማስመከር እንጂ አንገቷን ትቀላ ይቅሏት እያላችሁ ለአረቦች ፖሊሶች እያሰደዳችሁ ልታሳርዷት ነው ልጅቷል። አንድ ኢትዮጵያዊት ማለት ነው። በእውነት የሰው ላይ ቁስል ማለት አንድ ሰው እንጨት እንትን ሲበዛበት እዛ ሰው ላይ ተደርቦ ምናምን